ያለ ጥርጥር ምን ፈልገው ነው? ተከከል እየሰም ያ ማለት ይጣ ምን ፈልገው? ጥሩ እገነባለው። ዝግጁ ነኝ እገነባለው። ምን ፈል ያንን አደርጋለሁ? ሄሎ ያ ማለክት ፍቃድ ነው? እየስተከከል ምን ያንን አደርጋለሁ? ተዛዛት አደን ሄዳለሁ። ሄሎ ያ ማለክት ፍቃድ ነው? እገነባለሁ። ምን ተከከል? ሄሎ ያንን አደርጋለሁ። Yes, my sir. Yo. Tazagaj. Aden hedallegaw. Aden hedallegaw. Tazagaj. Minim chigir yellem. Yale tirtir. Ayestakakul. ሄሎ ያ ማለክት ፍቃድ ነው? እየሰም ተከከል ምን ፈልገው? ያንን አደረ እየስ ያ ማለክት ፍቃድ ነው? ምን ፈል ሁሉንም ጨርሷቸው። ተዛዛት አደን ሄድ አደን ሄዳለሁ። ምን ልርዳው? ተዛዝ እንጨት ቆርጣለሁ። ያንን አደርጋለሁ። ምን ፈልግ? ያ ማለክት ፍቃድ ነው? ዝግጁ ነኝ አደን እሄዳለሁ። እዛ እንጨት ቆርጣለሁ። ምን ፈልገው? ተከከል
Hello, Yamalik Fukad. Tazagaj. Again, a bad low. Mimper Kakul. Hello, Yanin Adalgalo. A yes, Kakul. Hello, Yamalik Fukad. من فنجات قرطة اللو تزازات درو تزاقاج منم تشقري اللو تزازات من فلقونا انشات قرطة اللو ايستك كل تزقاج اقنب اللو انا استرني من لا قرقلو تروس ثانيانو سلام عليك تسم انت اجنا بالدو يا لتر ترو انشات قرطا انشات قرطا لو انشات قرطا لو انشات قرطا منم تشق اجنا بالدو يا لتر منم تشقريل انشات قرط انشات قرطا لو اجنا بالدو من فنجات قزاز انجات قرط الله تزقاج سكتوني عدن اهيد الله من فلقو نو اقنب الله تزازات تزقاج اقنب الله من نرداو انشات قرط الله من فل انشات قرط الله تزازات تز انشات قرط الله يا مالك تفقد ينن ادرك من تككل وده كبير تزازات اقنب بالدو هلو ياننا رلقالو من في عمالك تفكارنو هلو تككل ياننا رلقالو من في اوه دموالو هلو كلهم تشرسوا اتشو انا لوكس يا مالك تفقد نو تككل هلو ياننا ادرقال يا مالك تفقد اذا ادن اهدى الله اشي
ተዘጋጅ አደን ሄዳለው ተዛዛት እገነባለው እየሰማ ያንን አደረግ ያማልክት ፍቃድ ነው እየተከከል ምን ወደ ተጎድቻለሁ መንቀሳቀስ አልችልም ፈልገው ነው እገነባለው ተዛዛት ምን ፈል እንጨት ቆርጣለው ተዛዛት ምን ፈልገው ነው ያለ ተዛዛት አደን ሄዳለው ሃሎ ያንን አደርጋለሁ እየተከከል ምን ያማልክት ፍቃድ ነው እየስ ያንን አደርጋለሁ ምን ያማልክት ፍቃድ ነው ተከከል እየ ያንን አደርጋለሁ ምን ተከከል እዛዝ አው ሃሎ ያማልክት ፍቃድ ነው እየተከከል ምን ያንን አደርጋለሁ ሃሎ ያማልክት ፍቃድ ነው ምን ተከከል ሃሎ ያንን አደርጋለሁ ተዘጋጅ ምንም ችግር የለ ፈልገው ያለ ጥርጥር ሃሎ ያንን አደርጋለሁ እየተከከል ምን ያንን አደርጋለሁ ሃሎ ተከከል ያንን አደርጋለሁ ምን ያማልክት ፍቃድ ነው ሃሎ ተከከል እየሰ ያንን አደርጋለሁ ምን ተከከል እየሰ ያንን አደርጋለሁ ዛዝ ምንም ችግር የለም لا انا سيدي لو فلقوا يا ملكت فقاد تككل سكتوني تككل እዛዝ ስግጁ ነኝ ምን ልርዳው እሺ እዛው ተዘጋጅ ምን ፈልገው አደን ሄዳለው እየስ ያን ያማልክት ፍቃድ ሃሎ አወድም ሁሉንም ጨርሷቸው አወድም ዋል ወደ ክብር
ሁሉንም ጠርሷቸው ወደ ክብር አወድሙአሉ። ተዛዛት ተዘጋጅ። አብየት ምን ላገር ይሁን እንግዲህ ጥሩ ሳኔ ነው። ምን ልርዳው? እንጨት ቆርጣለሁ እንጨት ቆርጣለሁ። ተዛዛት እንጨት ቆርጣለሁ። እየስ ያን ያማለክ ሁሉንም ጨርሷቸው። ምን ተከከል ያንን አደርጋለሁ። ሃሎ ተከከል ተዘጋጅ እንጨት ቆርጣለሁ። ምን ፈልገው ነው? ያለ ጥርጥር ከብትደግደጋ ዋና ደዓይ ሃ ዋና ደዓይ ደግደጋ ዋና ደዓይ ትእዛዛት ጥሩ ትእዛዝ እንጨት ቆርጣለሁ። ዳላ ደግደጋ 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 ዋና ሃ ደግደጋ ደግደጋ ዋና ደግደጋ ዋና ደግደጋ ሃ ደግደጋ ዋና ደዓይ ዝግጁ ነኝ። ምን ልርዳው? ምን ፈል ምንም ችግር እኔ እስቲ ሰላም አለክ እስቲ ትክክል ተዛዛት ምን ፈልገው ነው? እንጨት ቆርጣለሁ። ديار ها تزغاج تزازات طرو سكتوني او ምን ፈልገው ነው? እገነባለው። ምንዳው ተዘጋጅ ያለ ጥርጥር ትእዛ እሺ ትእዛዛት እገነባለው ዝግጫው አላ نعم دبل سلاح
ትእዛዝ እገነባለሁ። ምን እርዳ? አደን እሄዳለሁ። ትእዛዝ ትክክል። ተዘጋጅ። አቤት። ዝግጁ ነኝ። እገነባለሁ። እገነባለሁ። ምን ላገልግልዎ? ይሁን እንግዲህ። ትእዛዝ እገነባለሁ። ዝግጁ ነኝ። እገነባለሁ። ትእዛዛት እገነባለሁ። ተዘጋጅ። ምን ፈልግ? እንጨት ቆርጣለሁ። ትእዛዛት ምን ፈልገው ነው? እገነባለሁ። ትእዛዛት አደን እሄዳለሁ። ተዘጋጅ። ምን ፈልገው ነው? እገነባለሁ። ትእዛዛት እገነባለሁ። ምን እርዳው? እገነባለሁ። ተዘጋጅ። አቤት። ስለ አማልክት ይስፈን። ምን ፈልገው ነው? እገነባለሁ። ትእዛዝ እገነባለሁ። ምን ላገልግል? ጥሩ ውሳኔ ነው። እገነባለሁ። ተዘጋጅ። እገነባለሁ። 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 ትእዛዝ እገነባለሁ። ዝግጁ ነኝ። እገነባለሁ። እገነባለሁ። ምን ልርዳው? እገነባለሁ። ምን ፈልገው? እገነባለሁ። እኔ ስትልኝ ስለ አማልክት ስም ትእዛዛት ስግጭሽ አደን እሄዳለሁ። ተዘጋጅ። ጥሩ። ትእዛዝ እገነባለሁ። ምን ፈልገው ነው? እንጨት ቆርጣለሁ። ትእዛዝ እንጨት ቆርጣለሁ። ምናው? እሺ። እገነባለሁ። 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 ምን ፈልገው ነው? ተዘጋጅ። ትእዛዛት እንጨት ቆርጣለሁ። ዝግጁ ነኝ። እገነባለሁ። ተዘጋጅ። ትእዛዛት ምን ፈልገው? እንጨት ቆርጣለሁ። ምን ልርዳው? እንጨት ቆርጣለሁ። ምን ላገልግሎ? አቤት። ይሁን እንግዲህ። ጥሩ ውሳኔ ነው። ትእዛዛት እገነባለሁ።
ተዘጋጅ እገነባለው ትእዛዛት እገነባለው ትእዛዝ እገነባለው ትእዛዝ ይፈጸማል። ፈልገው ነው እገነባለው ፈጠን በል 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 ፈጠን በል